ነቢይ ማለት ሁሉም ነገር ያናግረዋል። ድንጋይም ያናግረኛል። አዎ በእውነት ግንብ ያናግረኛል። የገዛ ሽንቴ ራሱ ድምፅ ሊያወጣ ይችላል። ማንኛውም ነገር ድምፅ አውጥቶ ይሰማኛል። የእውነቴን ነው የምነግርህ። ማንኛውም ነገር ድምፅ አውጥቶ ለአሜዚንግ ነው ያለ። አይ ድምፅ አሽ ለሁሉ ነገር ድምፅ አውጥቶ ያናግረኛል ሲል እንትዛለኝ። በአንድ ወቅት እኔ እና ጌቾ በጦርነት ላይ በነበርንበት ጊዜ ለሱ በዛ ሰቅጣጭ ድምፂው መጽፈን ሲጀምር እኔ ከምሽግ ወጥቼ ለጠላት በግልጽ በሚታይ ሁኔታ ጎርደድ ጎርደድ እላለሁ። ታዲያ ጓዶቹ ምን ይላሉ? ዲማን ምን ሆነሃል? ወደ ምሽግ ግባ እንጂ ድሮን እንዳይገልህ ሲሉኝ፣ ተውኝ ጓዶች፣ ለእኔ የምዘፍን ከመመስላቸው ለድሮን ቢጠርሰኝ ይሻላል እላችኋለሁ። ለዚህ ያክል ነበር ለጌቾ ድምፁ የሚያስጠላ። ታዲያ ለዚህ ኖስታልጂክ ሆኜ ለዚህ ጭዌ ላስታውሰው ዛሬ ለጌቾ ትዝ ብሎኝ ለቢልቢል ስደውልለት ለዚህ ኩንታል ፋራ የኢትዮ ቴሌኮም የጥሪ ማሳመሪያ ብሎ የሚጠቀመውን መጥሪያ ሰሙቼ ገርሞኝ ነው ያለ። ለጌቾ ሲገርሞኝ ሌሎቹም ይጠቀማል ለካ። ዋይ! እስኪ የአንዳንድ ሰዎች የጥሪ ማሳመሪያቸው እንስማ። የዲኬና የዶክ ብርሃን ነጋ የጥሪ ማሳመሪያቸው ይሄ ነው። ዋይ አሜዚንግ! ለዶናልድ ትራምፕ የጥሪ ማሳመሪያ ደግሞ ለዚህ ነው። በጣም ለጎረመኝ የፋኖ አመራሮች የስልክ ጥሪ ለዘመነ ካሴና ለእስክንድር ነጋ ደግሞ ለስልካቸው ጥሪ አንድ አይነት ነው። ለዚህ ነው የሚጠራ። ወይ ጉድ! ለሙሽቴ አልጋነሽ ለእራት ሰርቶሽ ጠብቂ ብዬ ቼክ ለማድረግ ስደውል ደግሞ ለዚህ ይለኛል። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። ዋይ! ለእዚች ቡሽቅሊያም ስልኳ ለምን እንደዘጋችው ለጉሮሯ ስዘጋላት ትናገራለች። ተመልካቾቻችን፣ መጠረሻ ላይ ለአብየ ስደውልለት ለዚህ ነው የሚጠራ። አየ ልጅ ነገር!